በዚህ ሳምንት ኑሮ በጤነት የአየር ንብረት ለውጥ በጤና ላይ ስለሚያሳድረው አስከፊ ተጽዕኖ እናነሳለን የዓለም የጤና ድርጅት የአካባቢና የአየር ንብረት ለውጥ ዳይሬክተር ዶክተር ማሪያኒ ኤራ የአየር ንብረት ለውጥ በጤና ላይ እያሳደረ ስላለው ጫና አጋርተውናል መደረግ አለበት ያሉትንም ጠቁመዋል በተጨማሪም ወጣቱ ጋናዊ የፎቶግራፍ ባለሙያ የአየር ንብረት ለውጥ በአይምሮ ጤና ላይ እያሳደረ ያለውን ጫና በካሜራ ሌንሶቹ ሰቅዞ ይዟል ይህና ሌሎች የጤና ጉዳዮችን እናጋራችኋለን አብራችሁን ሆኑ ጤና ስጥልን ተመልካቾቻችን እንደምንሰንብታችኋል ከኑሮ በጤንነት ጋር የደንገረሙ ነኝ ግርማ ደገፋም በቀረጻው አብሮኛለ የአየር ንብረት ለውጥ አንዳንድ ማህበረሰቦች የሚኖሩበትን አካባቢ ሙሉ ለሙሉ በማውደም ላይ ይገኛል ባለሙያዎች የአየር ንብረት ለውጥ በሰው ልጅ ጤና ላይ በተለይም ደግሞ ዝቅተኛ ገቢ ባላቸው ላይ ከፍተኛ የሆነ እክል እንደፈጠረ ይናገራሉ በመንግስታቱ ድርጅት የሚንቀሳቀሰው የመንግስታት ትስስር በኩል በሚደረግ ውይይት አማካኝነት የተሰሩ ጥናቶች የአየር ንብረት ለውጥ በጎርፍና በኃይለኛ ዝናብ የሚደርሱ ጉዳትና ሞትን ጨምሮ በሰዎች ጤና ላይ በቀጥታ ጉዳት እንደሚያደርስ አመላክቷል ለዚህ ደግሞ የአየር ንብረት ለውጥ በቀጥታም ሆነ በተዘዋዋሪ ለውሃና ለአየር ወለድ በሽታዎች ማጋለጡን ጨምሮ ሰዎች ለምግብነት በሚያመርቷቸው አትክልቶች ላይም ጉዳት በማድረስ የምግብ እና እንዲሁም ደግሞ የጤና አከል እንደሚያስከትል ጥናቶቹ ይጠቁማሉ ከዩናይትድ ስቴትስ ፍሎሪዳ እስከ ቻይና ና ደቡብ ሱዳን ድረስ በአየር ንብረት ለውጥ የሰው ልጆች እጅግ የሆነ አስከፊ ጉዳት እየደረሰባቸው ነው ተከታዩ ዘገባ ከዚሁ ጋር ይያያዛል በምስራቅ አፍሪካ ሪከርድ የሰበረ ድርቅ በደቡብ አፍሪካ የመሬት መንሸራተት እንዲሁም ደግሞ በናይጄሪያ ጎርፍ የተደራረቡት በአየር ንብረት ለውጥ ሳቢያ መሆኑን ባለሙያዎች ይናገራሉ ቺኒሬ ጆንሰን ነጋዴ ናቸው ቤቴ በጎርፍ ተጠለቅልቋል ሰዎች የተንገላቱ ነው ምንም አይነት የመጠጥ አቅርቦት እንዲሁም መብራት የለም እንደውም ሁኔታዎች እጅግ አስከፊ ናቸው የአየር ንብረት ለውጥ ባለሙያዎች የመሬት መንሸራተት ድርቅና ጎርፍ በከፍተኛ ሁኔታ የንጹህ አቅርቦት ላይ ጫና ያስከትላሉ ይላሉ በጣም ብዙ ነገር ነው ያጣሁት ወደ መቶ የሚጠጉ ፍየሎችና አምሳ ግመሎች ሞተውብኛል አሁንም እየሞቱብኝ ነው እየተራቆተ በመጣ የእርሻ መሬት ሰቢያ የተስፋፋው መፈናቀል ላይ የውሃ ወለድ በሽታዎች ጫና እንደሚጨምርም ያመላክታል ወይዘሮ ሀሊማ ኢብራሂም ሙዴታ ከሶማሊያ የተፈናቀሉ ናቸው ይህን የመሰለ ድርቅ ከዚህ ቀደም አይቻላውቅም። ልጆቻችን የሚሰሩበት የላቸውም ነገር ግን አላህ ድርቁንና እናልፈው ዘንድ እንዲረዳን እንጸልያለን ሪፖርቶች በአፍሪካ ቀንድ ባለፉት አርባ ዓመታት ታይቶ የማይታወቅ አይነት ድርቅ እንደመጣ ያመላክታሉ በኬንያ ዳዳብ የስደተኞች መጠለያ ባለፈው ክረምት የደረሱ ህጻናት በምግብ እጥረት እየተሰቃዩ ነው ነገር ግን ያለባቸው የጤና ስጋት ይሄ ብቻ እንዳልሆነም የዳዳብ ሆስፒታል የህክምና ዳይሬክተር ይናገራሉ ሁለት ሶስተኛዎቹ ወደ አኪም ቤት የሚመጡ ታማሚዎች በተለይም ደግሞ ህፃናት በአስከፊ ሁኔታ የምግብ እጥረት አጋጥሟቸዋል ከመተንፈሻ አካላት ጋር በተያያዘም እጅግ ብዙ ሰዎችን እያየን ነው ተቅማጥም እንዲሁ እስካሁን ምንም የተረጋገጠ ኮሌራ የለም ነገር ግን በሶማሊያ ወረርሽኙ በመከሰቱ በከፍተኛ ስጋት ነው ያለነው። የኩፍኝ ወረርሽኝም ተነስተዋል አሁን ወደ ሆስፒታል የሚመጡ ዕድሜያቸው እስከ 29 የሚደርሱ ሰዎችን እየከተብን ነው የዓለም የሜትሮሎጂ ተቋም እንደ ኤሮፓን አጣጠር በ230 250 ሚሊየን ህዝብ በአየር ንብረት ለውጥ የተነሳ ጉዳት እንደሚደርስበት የተነበየ ሲሆን የመንግስታቱ ድርጅትም ከግማሽ በላይ የሚሆኑ አፍሪካውያን ከአየር ንብረት ለውጥ ጋር ተያይዞ የሚመጣ አደጋ የሚጠቁም ማስጠንቀቂያ ስለሌላቸው ለጉዳቱ በከፍተኛ ሁኔታ ተጋላጭ ናቸው ሲል አመልክቷል ዶክተር ማሪያኒ ኤራ የአለም የጤና ድርጅት የአካባቢና የአየር ንብረት ለውጥ ዳይሬክተር ሲሆኑ የአየር ንብረት ለውጥ በሰው ልጆች ጤና ላይ ያስከተለውን እና መደረግ ያለባቸውን ነገሮች አጋርተውናል የተፈጥሮ አደጋዎች ሲከሰቱ የሰዎች ህይወት ይጠፋል ብዙዎችም በጎርፍና በድርቅ የተነሳ ይሰቃያሉ በሁለተኛ ደረጃ ካለሙቀት መጨመር ጋር ተያይዞ የወባ በሽታና ደንጌን የመሳሰሉ በሽታዎች ስርጭት መቆጣጠር እንደሚቻል አውቀናል በሌላ በኩል የነዳጅ ቁፋሮ ለአየር መበከል የራሱን ሚና እየተጫወተ እንደሆነ ና በየአመቱም ሰባት ሚሊዮን ህዝብ በአየር ብክለት የተነሳ ህይወቱ እንደሚያልፍ የተሰሩ ጥናቶች አመለክታሉ የአየር ብክለት በጨመረ ቁጥርም ያስም የልብና የመተንፈሻ አካላት በሽታም በአለም አቀፍ ደረጃ እየጨመሩ መጥተዋል በተለይ ደግሞ በአፍሪካ የምንተነፍሰው አየር የተበከለ በመሆኑ ሚሊዮኖች ለሞት እየተዳረጉ ነው ነገር ግን የአየር ንብረት ለውጥ መንስዎችን መዋጋት ከቻልን ለውጥ ማምጣት እንችላለን ይሁን እንጂ ይሄ ሀላፊነት የገበሬዎች ብቻ ሳይሆን መንግስት ራሱን ንጹህና አስተማማኝ የኃይል አቅርቦት እንዲኖር መዋለን ነዋይን ማፍሰስ አለበት በተለይ ደግሞ እንደ አፍሪካ አይነት አህጉር ከፍተኛ የሆነ የፀሐይር ኃይል አቅርቦት አለ ይህን መሰል ቴክኖሎጂ ተመጣጣኝ በሆነ ዋጋ ማቅረብ በመቻሉ ሶላር ፓናሎች በየቤታችን ማስገባት እጅግ ቀላል ነገር ነው ስለዚህ እዚህ ላይ መንግስት መዋለን ነዋዩን ካፈሰሰ የማህበረሰቡን ጤና እየጠበቀ ነው ማለት ነው ከዚህ በተጨማሪም ምጣኔ ሀብቱንና የአየር ንብረት ለውጡን በዘላቂነት መቀነስ ይቻላል ሰዎች ሊያደርጓቸው የሚችሏቸው ትናንሽ ለውጦች አሉ ከነዚህም ውስጥ አገልግሎቶቻቸውን የጨረሱ እቃዎችን መልሶ ለጥቅም ማዋል አንዱ ነው ከነዚህም ውስጥ አገልግሎታቸውን የጨረሱ እቃዎችን መልሶ ለጥቅም አዋል አንዱ ነው ሌላው ደግሞ በተቻለ ከሰልና እንጨት መጠቀምን ማቆም ነው ምክንያቱም ከእንጨት የሚወጣው ጭስ ሳምባን ይጎዳል ነገር ግን በአጠቃላይ ለውጦች በፖለቲካና በመንግስት ካልተተገበሩ ለውጡ ተግባራዊ እንደማይሆን አውቃለው ከዚህ በተጨማሪም መንግስታት ንጹህ የኃይል አቅርቦትን ለመጠቀም ሁኔታዎችም ማሳለጥ አለባቸው በአየር ንብረት የተጎዱ ሀገራትን ይቋቋሙ ዘንድ ድጋፍ ማድረግም አለባቸው ጋናዊው የፎቶግራፍ ጥበብ ባለሙያ ኢልሮይ ሳላም የአየር ንብረት ለውጥ አካባቢን ብቻ ሳይሆን የሰዎችን የአይምሮ ጤና እንደሚያውቅ በፎቶግራፍ ስራዎቹ ማሳየት ችሏል ኢልሮይ ተሞክሮውን አጋርቶናል ለትንሽ ጊዜ ከአእምሮ ጤና ጋር በቀጥታም ይሁን በተዘዋዋሪ የሚገናኙ አንዳንድ ነገሮችን እያጠናሁ ነበር ከአካባቢ ጥበቃ ጋር በተያያዘም ደግሞ እጅግ ብዙ ዘመቻዎችና ተቃውሞች ይካሄዳሉ ነገር ግን አብዛኛው ሰው ለእነዚህ ነገሮች ትኩረት አይሰጥም እኔም ይህን ነገር በቅርበት እንደሚከታተል ሰው ጥፋተኛ ሆኛለሁ የአየር ንብረት ለውጥን ካየን የሰው ልጅ በራሱ ላይ ያመጣውና በጊዜ ሂደት ከምድር ገጽ ላይ እንዲጠፋ ሊያደርገው የሚችል ክስተት ፈጥሯል ብዬ አምናለሁ። በአደባባይ የወጣውበት ሁኔታ አጋጥሞኝ ነበር ሰዎችም በአካባቢው ይጨቃጨቁ ነበር እነዚህም ብዙውን ጊዜ በባህር ዳር የሚሰሩ ሰዎች ነበሩ ኢኮኖሚው ምን ያህል መጥፎ እንደሆነ ነበር የሚወያዩት የሚነጋገሩት በአካባቢው ያለው የአሳ መጠን እያነሰ ስለመጣና በተዘዋዋሪ ይሄ በህይወታቸው ላይ ጫና በማሳደሩ አካባቢውን ለመጠበቅ ምን መደረግ አለበት በሚለው ላይ ነበር የሚወያዩት ይሄ ደግሞ የተፈጠረው በአየር ንብረት ለውጥ ምክንያት ነው ስለዚህ እነዚህን ልምዶች ወስጄ እነሱን የሚወከሉበትን መንገድ በስራይ ለማግኘት ሞከርኩ ስራዎቼ በሙሉ ተምሳሌታዊ ናቸው ለምሳሌ አንድ አለ ጭንቅላቱ ላይ አትክልትና የፕላስቲክ ኮዳዎች የታሰሩለት ሁሉም ትርጉም አላቸው። ለምሳሌ ፕላስቲክ ኮዳዎቹ የአየር ንብረት ላይ ጫና ማሳደርን ሲወክሉ አትክልቱ ደግሞ ተፈጥሮን ይወክላል ጭንቅላቱ ላይ ያሉት ኮዳዎቹ በራሳቸው የአእምሮ መታወክን ይወክላሉ ይህ ፕሮጀክቴ ዘመን ተሻጋሪና ወድቆ የማይቀር ይሆናል የሚል ስሜት ይሰማኛል አሁን ደግሞ ወደ ሌላ ርዕስ ሻገር። ናይጄሪያ ዘግይተው ወደ ህክምና ማዕከል የሚመጡ ወደ ሺ የሚደርሱ የጡት ካንሰር ህሙማን አመቱ ህይወታቸው እንደሚያጡ መረጃዎች አመላክታሉ። የሮቦቲክስ ባለሙያ የሆነች አንዲት ሴት ታዲያ የጡት ካንሰርን አስቀድሞ መመርመር የምችል የጡት ማሳጅ አሰርታለች። የቲሞቲ ኦቢዙ ዘጋባ እንደሚከተለው ተሰናድቷል። እንደ ኤሮፓን አጣጠር በ የሮቦት መሐንዲስ የሆነችው ካሚሶላ ቦላኖይንዋ አክስቷን በደረጃ 3 የጦጥ ካንሰር ምክንያት አጣች ካሚሶላ መጀመሪያ ላይ አክስቷ ይህንን ህመም መንፈሳዊ ጥቃት ነው በማለት እጅግ ትጸልይበት እንደነበር ታስታውሳለች ካሚሶላ ሀዘና ጠቃት ነገር ግን ደግሞ ሌሎች ሴቶችን ለማገዝም አብረ ወሰነች በወቅቱ ይንከባከባት የነበረውን የካንሰር ሀኪም አነጋግሬው ነበር በጊዜ ካንሰሩ ታውቆላት ቢሆን ኑሮ ትተርፍ ነበር አለኝ ከዛ በኋላ ምርምር ጀመርኩ ከምርምሬም ከአስር የካንሰር ህመሞች ዘጠኙ መዳን የሚችሉ መሆናቸውን አገኘው ካሚሶላ ሴቶችን ለማጋዝ ስትል ስማርት ጡት ማሰጃ የተሰኘ የጡት ማሰጃ ፈጠረች ጡት ማሰጃው ጡትንና የድረት ግድግዳን አጥንትን በማንበብ በሞባይል መተግበሪያ አማካኝነት በግማሽ ሰዓት ውስጥ ውጤት ያስታውቃል ስትል ካሚሶላ ትናገራለች የመጀመሪያው ሞዴልም በመጪ መያዚያ ይፋ እንደሚሆንም ትናገራለች ከአንሶላ በድጋሚ ባለፈው ዓመት የካቲት ላይ የሙከራ ማሽን ይፋ አድርገናል በአለም ዙሪያ ካሉ ባለሙያዎች እና የጤና ባለሙያዎች የመሳሪያውን ውጤታ ማነት እንዴት ማጎልበት እንደምንችል አስተያየት ከሰበሰብም በኋላ ነው የሚሰራ የሙከራ መሳሪያ ይፋ ያደረግ ነው እነዚህ ምላሾች ወደ ኋላ ሄደን የመጀመሪያ እቅዳችንን እንድንቃኝም አድርገውናል በናይጄሪያ 720 የሚሆኑ ሰዎች በየዓመቱ በካንሰር ምክንያት ህይወታቸው እንደሚያልፍ የጤና ባለስልጣናት አስታውቀዋል ከእነዚህ ውስጥ አብዛኞቹ ደግሞ የጦት ካንሰር ታማሚዎች ሲሆኑ ዘጊተው ወደ ጤና ጣቢያ በመምጣታቸው ምክንያት ለህልፈት እንደሚደረጉም ባለሙያዎች ይናገራሉ ካሚሶላ ሴቶች በቀላሉ እንዲመረመሩ በየአካባቢ ባሉ ክሊኒኮች ውስጥ ይሄ መሳሪያ እንዲገኝ ከመንግስት አካላት ጋር በጥምረት ለመስራት እየጣረች ነው ግሎሪያ ቺኒሬ አክቡ እንደ ኤሮፓያን አቆጣጠር በ2017 ጡቷን አስቆርጣለች ቺኒሬ ከኔቴራ ሳታደርግ ፎቶግራፍ በመነሳት ከጠባሷ ጋር ተያይዞ ያለ ፍርሃትን ለመቀነስ ትጥራለች አሁን ላይ ፕሮጀክት ፒንክ እና ብሉ የተሰኘ የጡት ካንሰር ግንዛቤ ማስጨበጫ ተቋም ውስጥ ስራ ትሰራለች ካንሰር ለያዛቸው ሰዎች ይሄ የሞት ፍርድ አይደለም እላቸዋለው ተስፋ አድርጉ ወደፊት ክፉ አሁንም ማመናችሁን ቀጥሉ እንዲሁም ስላሉባቸው ተግዳራቶች መናገራቸውን ቀጥሉ ላለው በጊዜ ሂደት አንድ ቀን ካንሰር መድኃኒት ይኖረዋል እንደ ሮፓን አጣጠር በ2017 የናይጄሪያ ፕሬዚዳንት ብሔራዊ የካንሰር ምርምርና ህክምና ማዕከል ለመመስረት ሰነድ ፈረሙ ይህን ተከትሎም የናይጄሪያ ባለስልጣናት ለአራት ዓመት የሚዘልቅ የቅድመ ካንሰር ምርመራና ህክምና እንዲሁም መቆጣጠሪያ ለማድረግ 200 ሚሊዮን ዶላር መድበዋል። ይሁንና የሀገሪቱ የካንሰር የማህበረሰብ አንቂዎች ስራው በተገቢ መንገድ ተፈጻሚ እየሆን አይደለም ሲሉ ይተቻሉ ሩንኪ ቺዲቤ የፕሮጀክት ፒንክ ብሉ ስራ አስፈጻሚ ናቸው እጅግ ደካማ የሆነ የጤና ስርዓት ነው ያለን ለህዝቡ የቅድመ ካንሰር ምርመራ ማድረስ የማይችል እጅግ ውስብስብ ስርዓት ነው ያለን የረዳይት ተቋማት በዚህ ዓመት ጥቅምቶን ላይ ቅድመ ምርመራና የአኗኗር ለውጥን የሚያበረታታ ጉዞ አድርጓል ፋጡማ ዳምባታ የሜዲኬድ ካንሰር ተቋም ባልደረባ ናቸው በአናው ለውጥ ማለትም ጤናማ ባልሆነ አመጋገብ የእንቅስቃሴ ማነስ እንዲሁም የተለያዩ ምግብ ሳይበላሽ እንዲቆየ የሚያደርጉ ሰው ሰራሽ ማቆያዎች አሉበት ምግብ መመገብ ጨምሮ እጅግ ብዙ የጤና ችግር እያየን ነው እኛ ሰዎች ቅድመ ምርመራ እንዲያደርጉና የጡት ካንሰር ምርመራዎችን በቁም ነገር እንዲወስዷቸው የሰዎችን ግንዛቤ ለመጨመር እየሰራን ነው ታሚስ ሶላ ታዲያ የፈጠራ ስሯዋ የካንሰር የምርመራ ሂደትን ያግዛል ብላ ተስፋ ታደርጋለች ተመልካቾቻችን የዕለቱን መሰናዶ እዚህ ላይ ፈጸምን አስተያየታችሁን በቪዮ አምሃሪክ ፌስቡክ ገጽ ላይ ለኑሮ በጤንነት እያላችሁ አድርሱም መሰናዶውን አዘጋጅቼ ያቀረብኩላችሁ የደንገረሙ ነኝ ግርማ ደገፋም በቀረጻውና በኤዲቲንጉ አብረኝ ነበር ሳምንት እንገናኛለን እዚህ ላይ እንሰናበታለን ጤና ስጥልን